የአዲስ አበባ ከተማ አስተዳደር መጋቢት 1 ቀን 2015 ዓ.ም በወቅታዊ ጉዳዮች ዙሪያ መግለጫ አውጥቷል። ከተማ አስተዳደሩ በመግለጫው በከተማዋ ስር የሰደዱና የተወሳሰቡ ያላቸው በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንዲሁም ማዋቅራዊ ችግሮች መኖራቸውን አምኗል። እነዚህን ችግሮች ህዝቡን ባሳተፈ መልኩ ለመፍታት ዘርፈ ብዙ ተግባራት እየተከናወኑ እንደሚገኙ አሳውቋል። ሁሉም ኢትዮጵያውያን በጋራ የሚኮሩባቸው በከተማ ደረጃ የተለያዩ ሜጋ ፕሮጀክቶች ተቀርጸው በፍጥነትና በጥራት ተጠናቀው ለህዝቡ አገልግሎት ከመስጠታቸው በላይ የከተማዋንና የሀገሪቱን ገጽታ ወደ አዲስ ምዕራፍ ከፍ በማድረግ ደረጃ ትልቁን ሚና እየተጫወቱ ይገኛሉ ሲል መግለጫው ጠቅሷል። የኢትዮጵያውያን ብቻም ሳይሆን የአፍሪካውያን ወንድም እህቶቻችን መዲና እንዲሁም የዓለም አቀፍ ተቋማት ማዕከል የሆነችው አዲስ አበባ ታሪኳንና ኃላፊነቷን የሚመጥን ገጽታ እንድትላበስ ለማድረግ ሰፊ ጥረት ተደርጎ የሚያበረታታ ውጤት መገኘቱን ከተማ አስተዳደሩ በመግለጫው አሳውቋል። ከተማዋን የግጭት ማዕከል ለማድረግ የሚንቀሳቀሱ ያላቸውና በስም ያልጠቀሳቸው ኃይሎች ለውጡን ወደ ኋላ የሚጎትቱና የህዝቡን የኑሮ ጉስቁልና የሚያባብሱ የጥፋት እንቅስቃሴዎችን በመፈጸም ላይ ተሰማርተው ይገኛሉ ሲል ወንጅሏል። እነዚህ የጥፋት ሲል የጠራቸው ኃይሎች የሚደግሱትን እኩይ ሴራ የከተማዋን ህዝብ በተለይም ህዝባዊ የሰላም ሰራዊቱ ከከተማዋና ከፌዴራል የጸጥታ ኃይሎች ጋር ተቀናጅቶ ሲያመክናቸው መቆየቱን መግለጫው አመላክቷል። ከፍተኛ ቁጥር ያላቸው ወጣቶች አዲስ አበባ ውጪ ካሉ አካባቢዎች ወደ ከተማዋ በመግባት ለጥፋት ተልእኮ ስምሪት ወስደው ሲንቀሳቀሱ በህብረተሰቡ ጥቆማና በጸጥታ ኃይሎች ደህንነት ክትትል በህግ ቁጥጥር ስር መዋሉንም ከተማ አስተዳደሩ አሳውቋል። በዚህ የጥፋት ድርጊት ውስጥ የተሳተፉ ሁሉም ከድርጊታቸው እንዲቆጠቡ በማሰብ አጥፊዎችን ሲታገስ መቆየቱንና አሁንም ችግሮችን በሰከነ ሁኔታ ለመቅረፍ የሚቀጥል ቢሆንም ከጥፋታቸው በማይታቀቡና ሌሎችንም በማነሳሳት ወደ ጥፋት መንገድ የሚጋብዙትን በጠንካራ የመረጃና የደህንነት ስራ በመታገዝ እየለየ ህጋዊና አስተማሪ እርምጃ እንደሚወስድ ገልጿል። ከኑሮ ውድነት ጋር የተያያዘውን ችግር ለመቅረፍ ምርት በሸማች ማህበራት በኩል በብዛት እንዲቀርብ ከሚሰራው ስራ ጎን ለጎን ምርት የሚደብቁና ህገ ወጥ የዋጋ ጭማሪ የሚያደርጉ አካላትን መቆጣጠርና እርምጃ መውሰድ መጀመሩ በመግለጫው ተመላክቷል። መንግስት የህዝብ ትራንስፖርት አገልግሎት ሰጪዎችን የነዳጅ ድጎማ ተጠቃሚ እንዲሆኑ ማድረጉ እየታወቀ የባለሶስት ጎማ ወይንም በተለምዶ አጠራራቸው የባጃጅ አሽከርካሪዎች ያልተገባ የዋጋ ጭማሪ በማድረግ እንዲሁም የተወሰኑት በወንጀል ድርጊቶች ላይ በመሰማራታቸው የከተማችን ነዋሪዎች የቅሬታ ምንጭ ሆነዋል ሲልም ከተማ አስተዳደሩ በመግለጫው ወቅሷል። የከተማ አስተዳደሩ የባጃጅ አገልግሎትን ስርዓት ለማስያዝ የአሰራር ማስተካከያ እያደረገ መሆኑን የጠቀሰው መግለጫው ተግባራዊ እስከሚሆን ድረስም በከተማዋ ሁሉም አካባቢዎች የባጃጅ ትራንስፖርት አገልግሎት እንዲቆም መወሰኑን አስታውቋል። የተሽከርካሪዎቹ ከስራ መውጣት በነዋሪው ላይ የትራንስፖርት ጫና እንዳያሳድርም አስተዳደሩ ሌሎች የትራንስፖርት አገልግሎቶች በሙሉ አቅማቸውና በቅንጅት አገልግሎት የሚሰጡበትን ሁኔታ አመቻችቻለሁ ብሏል። ከተማ አስተዳደሩ ከባጃጅ ትራንስፖርት አገልግሎት ጋር በተያያዘ ይህን ቢልም ከየካቲት 28 ቀን 2015 ዓ.ም ጀምሮ በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ልዩ ስሙ ጋርመንት አካባቢ በመንግስት የጸጥታ ኃይሎችና በባጃጅ አሽከርካሪዎች መካከል ውጥረት መንገሱን ቅሬታ አቅራቢዎች ለአሻም መግለጻቸው አይዘነጋም። ቅሬታቸውን ያቀረቡት የባጃጅ አሽከርካሪዎችም በማንነታቸው ምክንያት ከስራ ገበታቸው እየተፈናቀሉ እንደሆነ ገልጸዋል። በወቅቱ በነበረው አለመግባባት በአሽከርካሪዎቹ ላይ ጉዳት መድረሱን አሽከርካሪዎቹ ሲናገሩ የአዲስ አበባ ፖሊስም 8 አባላቴ ቀላልና ከባድ አካል ጉዳት ደርሶባቸዋል ሲል ለአሻም ነግሯታል። ፖሊስ እስከ የካቲት 28 ባለው ጊዜ ውስጥ 195 ያህል ባጃጆችን ጭኖ መውሰዱን አረጋግጧል። የባጃጅ ተሽከርካሪዎች መደበኛ አገልግሎታቸውን እየሰጡ ባለመሆኑ በአንዳንድ አካባቢዎች የጋሪ ትራንስፖርት ጥቅም ላይ ሲውል ተስተውሏል። ከተማ አስተዳደሩ ግን ባወጣው መግለጫ በህገ ወጥ መንገድ በሚንቀሳቀሱ ኃይሎች ላይ ህጋዊ እርምጃ በመውሰድ የህዝቡንና የከተማዋን ሰላም አስጠብቆ እንደሚቀጥልና የከተማዋ ነዋሪዎችም እንደ እስካሁኑ ሁሉ ለከተማዋ ሰላም መከበርና ለህግ ሉዓላዊነት መከበር ከጎን እንዲቆሙ ጥሪውን አስተላልፏል።